የትናችሁ ሁሉ ሰላም። በዛሬው የኬሚስትሪ ትምህርት ቪዲዮ እየላችሁ የቀረብኩት ለመጀመሪያ ዓመት የዩኒቨርሲቲ ተማሪዎች የሚሆን የኬሚስትሪ ትምህርት ነው ማለት ነው። በዛሬ ለሰናችን ጀነራል ኬሚስትሪ 10 12 ቻፕተር 6 ፓርት 2 የምናይ ይሆናል ማለት ነው። ስለዚህ ለዩቲዩብ ቻናሉ አዲስ የሆናችሁ ሰብስክራይብ በማድረግ ኬሚስትሪን ከኔ ጋር መማር ትችላላችሁ። በዛሬ ለሰናችን የምናያቸው ነገሮች አንደኛ ስለ ስትሪንግስ ኦፍ አዮኒክ ኤንድ ኮቫለንት ኮምፓውንድ ይሆናል ማለት ነው። ይህ ማለት ስትሪንግስ ኦፍ አዮኒክ ኮምፓውንድ ኤንድ ላተስ ኢነርጂ፣ ይህን ሰፋ አድርገን እናያለን። ሌላው ስለ ቦርን ሃበር ሳይክል፣ ላተስ ኢነርጂን ለማወቅ ስንፈልግ ቦርን ሃበር ሳይክልን ማየት ተገቢ ነው ማለት ነው። ስለ ኮቫለንት ቦንድ ስትሪንግዝ ቦንድ ስትሪንግዞችን በሰፊው የምናየው ይሆናል ማለት ነው። ስለ ሞሌኩላር ስትራክቸር ኤንድ ፖላሪቲ ይህንን የምናያለን ማለት ነው። ሌላኛው ሞሌኩላር ስትራክቸር ኤንድ ዳይፖል ሞመንት የሚለው ነገር፣ እነዚህን በዛሬ ለሰናችን ቻፕተር ሲክስን በዚህ አይነት መልክ እናጠቃልላለን ማለት ነው። ስለዚህ እስቲ ወደ መጀመሪያው የትምህርታችን ርዕስ እንግባ። ስትሪንግስ ኦፍ አዮኒክ ኤንድ ኮቫለንት ቦንድ። አዮኒክ ቦንድ የራሱ የሆነ ስትሪንግስ አለው፣ ወይንም ፋክተር አፌክቲንግ ዘ ፎርሜሽን ኦፍ አዮኒክ ቦንድ ኦር አንድ አዮኒክ ቦንድ ፎርም ከተደረገ በኋላ በፓርቲክሎች መካከል ያለው አትራክሽን ፎርስ ስትሮንግ ወይም ዊክ እንዲሆን የሚያደርጉት ፋክተሮች አሉ ማለት ነው። ስለዚህ የመጀመሪያው የምናየው ምንድን ነው? ስለ ስትሪንግስ ኦፍ አዮኒክ ቦንድ ኤንድ ላተስ ኢነርጂ። ስለ አዮኒክ ቦንድ ስትሪንግስ ለመያዝ ስንፈልግ አዮኒክ ቦንድ ስትሮንግ ነው ወይስ ዊክ ነው ብለን ለመጥራት ስናስብ፣ በመጀመሪያ አዮኒክ ቦንድ ብለን የጠራ ነው ቲዝ ስትሮንግ አትራክሽን ፎርስ ቢትዩን ካት አዮን ኦር ፖዘቲቭ ቻርጅ ኤንድ አናዮን ነው። አናዮን ኦር ኔጌቲቭ አዮኖች መካከል ያለ አትራክሽን ፎርስ ነው። ይሄ አትራክሽን ፎርስ ስትሮንግ እንዲሆን ከሚያደርጉ ነገሮች መካከል ዜሪዝ ኤሌክትሮን ስታቲክስ አትራክሽን ፎርስ ኦር ኮለምብስ ሎው። እዚህ ላይ እንግዲህ አዮኒክ ቦንድ ስትሮንግ ኤሌክትሮስታቲክስ አትራክሽን ፎርስ ቢትዩን ሜታል ካታያን ኤንድ ነን ሜታል አናዮን ነው ብለናል። በዚህ ምክንያት ላተስ ኢነርጂ ማየት ይጠበቅብናል ማለት ነው። ሶ ላተስ ኢነርጂ ብለን የምንጠራው ቲዝ ኮሎምፒክስ ፎርስ ነው። ይህ ፎርስ ደግሞ ኬ ታይምስ ኪው ፕላስ ኪው ማይነስ ኦቨር ዋት አር ስኩዌር ይሆናል ማለት ነው። መጽሐፋችሁ ላይ ወይም ሞጁላችሁ ላይ የተቀመጠው ፎርሙላ በጣም የተሳሳተ ነው። ነገር ግን በግሬድ 11 መጽሐፍ ላይ ይህን ነገር ማግኘት ትችላላችሁ። የሰጠው ዲስክሪቢሽን እና ያስቀመጠው ፎርሙላ ሁለቱም አይገናኙ ማለት ነው። ኬ ብለን የምንጠራው ባይ ዘ ዌይ ኢት ኢዝ ኮንስታንት 1 ኦቨር 4 ፓይ ኢኖት ነው። ኮለምስ ሎ ላይ እንደምታሰው ኢት ኢዝ ኮንስታንት ነምበር ነው ማለት ነው። ኪው ፕላስ ያልነው ኢት ኢዝ ካታዮን ቻርጅ ነው ማለት ነው። ኪው ፕላስ የጠራናት፣ ኪው ማይነስ ብለን የጠራን ደግሞ አናዮኑ ነው ማለት ነው። ኤንድ አር ብለን የጠራነው ዲስታንስ ሰፓሬሽን ቢትዩን ሜታል ካታዮን ኤንድ ነን ሜታል አናዮን ነው ማለት ነው። ስለዚህ አንድ አዮኒክ ቦንድ ሞር ስትሮንግ ነው ለመባል አንደኛ አዮኒክ ቦንድ ኢዝ ዳይሬክትሊ ፕሮፖርሽናል ቱ ዘ ሜታል ካታዮን ኦር አማውንት ኦፍ ቻርጅ ማለት ነው። አዮኒክ ቦንድ ዲፔንድ ከሚሆንባቸው ነገሮች መካከል በአማውንት ኦፍ ቻርጅ ላይ ዲፔንድ ሆናል። ስለዚህ የዚህኛው ቻርጁ መጠን ከፍተኛ ከሆነ ላርጅ የሆነ ወይም ስትሮንግ የሆነ ላተስ ኢነርጂ ይኖረዋል። ዲስታንስ ሰፓሬሽናቸው ደግሞ በጣም ትልቅ ከሆነ ኢት ኢዝ ዊክ ላተስ ኢነርጂ ፎርስ ነው ያላቸው። ስለዚህ ስትሪንግስ ኦፍ አዮኒክ ቦንድ ዲፔንድስ ኦን አንደኛ ምን ሆነ ማለት ነው፣ አማውንት ኦፍ ቻርጅ ነው። አማውንት ኦፍ ቻርጅ የቻርጅ መጠኑ ላይ ዲፔንድ ሆናል። ለምሳሌ ከአልሙኒየም ፕላስ ስሪ እና ከሶዲየም ፕላስ ዋን ትልቅ ላተስ ኢነርጂ ሊኖር የሚችለው ሞር ካታዮን የሆነው ወይም ብዙ ቻርጅ ያለው ማለት ነው፣ እሱ ሞር ላተስ ኢነርጂ ይኖረዋል ማለት ነው። ሌላኛው ዲስታንስ ሰፓሬሽን ቢትዩን አተም፣ ዲስታንስ ሰፓሬሽን ቢትዩን አተም፣ በአተሞች መካከል ያለ ወይም በአዮኖች መካከል ያለ ዲስታንስ ሰፓሬሽን አር ወይንም አዮኒክ ራዲስ ነው። ስለዚህ ስሞለስት አዮኒክ ራዲስ ስሞለስት አዮኒክ ራዲስ ስትሮንግ አዮኒክ ቦንድ አለው ማለት ስሞለስት አዮኒክ ምን ራዲስ ስትሮንግ አዮኒክ ቦንድ ፎርም ያደርጋ ማለት ነው። ያ ማለት ሁልጊዜም ላተስ ኢነርጂ ዳይሬክትሊ ፕሮፖርሽናል ቱ ቻርጅ ኤንድ ኢንቨርስሊ ፕሮፖርሽናል ቱ ዲስታንስ ሰፓሬሽን ቢትዩን ቻርጅ ማለት ነው።
ስለዚህ ስለ አዮኒክ ቦንድ ስትሬንግዝ ለማውራት ግዴታ ላት ሲነርጂ ማየት ይኖርብና ማለት ነው። እስቲ ለምሳሌ ኮምፔር ኤንድ ኮንትራስት እናርግ ብንል ከአልሙኒየም ክሎራይድ፣ ከሶዲየም ክሎራይድ፣ ከማግኒዥየም ክሎራይድ እንዲሁም ደግሞ ሌላ ከካልሽየም ክሎራይድ ከነዚህ መካከል በኦርደር ቦይሊንግ ፖይንታቸው ኢንክሪዚንግ ኦርደር ወይንም በላተስ ኢነርጂ ኢንክሪዚንግ ኦርደር አስቀምጡ ብትባሉ ይሄንን ታያላችሁ። ሶዲየም አተምን እና ማግኒዥየም አተምን ስናወዳደር ማግኒዥየም ባለ ሁለት ቻርጅ ነው፣ ሶዲየም ግን አንድ ቻርጅ ነው ያለው ማለት። ስለዚህ ስሞለስት ቻርጅ አለው፣ ስሞለስት ላተስ ኢነርጂ አለው ማለት ነው። ይሄ ከማን ያንሳል ማለት ነው? ከካልሽየም ክሎራይድ ያንሳል። ከካልሽየም ክሎራይድ ያንሳል። ለምንድን ነው ከካልሽየም ክሎራይድ ያንሳል ያልኩት? ካልሽየም ላርጅ አቶሚክ ሳይዝ አለው ከማን ማለት ነው? ከማግኒዥየም በተሻለ ትልቅ አዮኒክ ሳይዝ አለው ማለት ነው። ስለዚህ ትልቅ ራዲየስ ያለው ትንሽ ላተስ ኢነርጂ ይኖረው ማለት ነው። ይሄ ደግሞ ከማን ያንሳ ማለት ነው? ከማግኒዥየም ክሎራይድ ያንሳ ማለት ነው። ማግኒዥየም ክሎራይድ ደግሞ ከማን ያንሳ ማለት ነው? ከአልሙኒየም ክሎራይድ ያንሳ ማለት ነው። ስለዚህ ይሄ ዊዝ ኢንክሪዚንግ ቦይሊንግ ፖይንት ኦር መልቲንግ ፖይንት አለም ደግሞ በላተስ ኢነርጂ ኦርደራቸው በቦንድ ስትሬንግዝም ወይም አዮኒክ ቦንድ ስትሬንግዛቸው ወደዚህ እየጨመረ ይሄዳ ማለት ነው። ይሄ የሚያሳየን ሁልጊዜም አዮኒክ ቦንድ ከአማውንት ኦፍ ቻርጅ ላይ ዲፔንድ ይሆናል ማለት ነው። ይሄ ሌላኛው መንገድ ነው ማለት ነው። ስለዚህ ስትሬንግዝ ኦፍ አዮኒክ ቦንድ ስትባሉ ላተስ ኢነርጂ ማሰብ ነው። ስትሬንግዝ ኦፍ አዮኒክ ቦንድ ዲፔንድስ ኦን ቻርጅ ኦፍ ካታዮን ኤንድ አናዮን ኤንድ ኦልሶ ኢንቨርስሊ ፕሮፖርሽናል ቱ ዲስታንስ ሰፓሬሽን ቢትዊን ቻርጅ ኦር አዮኒክ ራዲየስ። ይሄ ሌላው ነው። በተጨማሪ ማየት ያለብን ላተስ ኢነርጂን ለማወቅ ስንፈልግ ቦርን ሃበር ሳይክል ማየት አለብን። ዱሪንግ ዘ ፎርሜሽን ኦፍ አዮኒክ ቦንድ፣ አዮኒክ ቦንድ በሚፈጠርበት ሰዓት ቦርን ሃበር ሳይክል ማየት ተገቢ ነው ማለት ነው። እንግዲህ ቦርን ሃበር ሳይክል እንዴት ማየት ያለብን? ለምሳሌ ሶዲየም ሜታል ሪአክት ዊዝ ክሎሪን ሞለኪል ጊቫስ ሶዲየም ክሎራይድ። ይህን ሪያክሽን ባላንስ ስናደርገው ቱሞል ችኛቱም ቱሞል ብናደርግ ባላንስል። ይህንን አዮኒክ ኮምፓውንድ ፎርም ለማድረግ ራሱን የቻለ የቦርን ሃበር ሳይክል ስቴፖች አሉት ማለት ነው። ፈርስት ሜታል ሶዲየም ኤግዚስት አስ ሶሊድ ስቴት፣ ዚስ ሶዲየም ሜታል ቼንጅስ ቱ ቱሞል ኦፍ ሶዲየም ጋዝ፣ ወደ ቱሞል ኦፍ ሶዲየም ጋዝ ይቀየራል። ይህንን ሶሊድ የሆነውን ሶዲየም ወደ ጋዝ ለመቀየር ሂት ኦፍ ሰብሊሜሽን ያስፈልገናል ማለት ነው። ሂት ኦፍ ሰብሊሜሽን ያስፈልገናል። እንደገና ሶዲየም ሜታል ሁለት ኤሌክትሮኖችን ሉዝ ለማድረግ ሁለት ሶዲየም አተም ሁለት ኤሌክትሮኖችን ሉዝ ለማድረግ ምን ያስፈልገዋል ማለት ነው? ሚኒመም ኢነርጂ ያስፈልገዋል። አፍተር ሉዚንግ ቱ ኤሌክትሮን ማለት ነው። ምን ያስፈልገዋል ማለት ነው? እዚች ላይ ኢንኦርደር ቱ ሉዝ ኤሌክትሮን አዮናይዜሽን ኢነርጂ ያስፈልገዋል ማለት ነው። አዮናይዜሽን ኢነርጂ ማለት ነው። ይሄ የመጀመሪያ ስቴፕ ነው። አሁን ሜታሉ ወደ ካታዮንነት ተቀይሯል ማለት ነው። ሌላኛው ክሎሪን ኤግዚስት ያደረገው እንደ ዳያቶሚክ ሞለኪል ስለሆነ ወደ ሁለት ክሎሪን አተሞች ለመቀየር ምን ያስፈልጋል? ሂት ኦፍ ዲሶሲሽን ያስፈልገናል። ሂት ኦፍ ዲሶሲሽን ያስፈልጋል፣ ዲሶሺየት ለማድረግ ክሎሪን ሞለኪልን ወደ ክሎሪን አተም ለመቀየር። ይህ ክሎሪን ሁለት ሉዝ የተደረጉ ኤሌክትሮኖችን ጌይን ሲያደርግ ማለት ነው ምን ያስፈልገዋል ማለት ነው? ምን ሪሊዝ ያደርጋል ማለት ነው? ኤሌክትሮን አፊኒቲ ኦር ኤ ፎርም ኦፍ ኢነርጂ ሪሊዝ ዌን ኤሌክትሮን አድድ ቱ ዘ አውተር ሼል ኦፍ ነን ሜታል ሰርፌስ። ስለዚህ ሁለት ክሎሪን ማይነሶች ይኖራል ማለት ነው። አፍተር ጌይን ሉዝ የተደረጉት ኤሌክትሮን ጌይን ሲያደርግ ማለት ነው። ስለዚህ እዚህ ላይ ሁለቱ ማለት ነው ቱ ሶዲየም ፕላስ አዮን እና ቱ ክሎሪን ማይነስ አዮን ሁለቱ አትራክት ኢች አዘር ይደራረጋሉ፣ ምንም ፎርም ያደርጋሉ ማለት ነው። ሶዲየም ቱ ሞል ኦፍ ሶዲየም ክሎራይድን ፎርም ያደርጋሉ። ዱሪንግ ዚስ ዜር ኢዝ ሂት ሪሊዝ ኦር ዋት ጌን ዚስ ሂት ኢዝ ሂት ኦፍ ፎርሜሽን ብለን እንጠራዋለን ማለት ነው። ሂት ኦፍ ፎርሜሽን ነው። ይህንን ሶዲየም ሜታል ወደ ነበረበት ወደ ሶዲየም ፕላስ አዮን እና ወደ ክሎሪን አዮን ለመቀየር የሚያስፈልገን ስትሮንግ የሆነ ኤነርጂ ማለት ነው። እሱ ኤነርጂ ደግሞ ላተስ ኤነርጂ ብለን እንጠራዋለን። ላተስ ኤነርጂ ተብሎ ይጠራ ማለት ነው። ሂት ኦፍ ላተስ ኤነርጂ። ይህ ሳይክል ቦርን ሃበር ሳይክል ብለን እንጠራዋለን። ቦርን ሃበር ሳይክልን ለመስራት ስትፈልጉ ምን ማለት ነው? ሂት ኦፍ ላተስ ኤነርጂ ዊች ኢዝ ኢኳል ቱ ሂት ኦፍ ፎርሜሽን
minus ይሄኛው heat of sublimation h1 ማለት ነው እንዲሁም heat of dissolution h2 ብትሉት በተጨማሪ heat of ionization energy h3 ብታስቀምጡ ቲዜን ነምበር ይሰጣችኋል በተጨማሪ heat of electron affinity h4 ማለት ነው this h4 እነዚህ ሁሉ ደምራችሁ ከheat of formation ላይ ሲቀንሱ የምታገኙት heat of lattice energy ተብሎ ይጠራል ይህ ስቴፕ born-haber cycle ተብሎ ይጠራል ሁልጊዜም lattice heat of lattice energy heat of lattice energy heat of lattice energy which is equal to heat of formation minus what heat of sublimation plus heat of electron affinity plus heat of ionization energy plus heat of dissociation ነው ማለት እነዚህን ቁጥሮች ቀንሱለታችሁ እነዚህን ነምበሮች ሰጣችሁ heat of sublimation heat of electron affinity ionization energy dissociation እንዲሁም heat of formation ሰጣችሁ lattice energy ዳይሬክት በዛ አይነት መልኩ ካልኩሌት ማድረግ ትችላላችሁ ማለት ነው ይሄ ሳይክል born-haber ሳይክል ብለን እንጠራዋለን በኤክሰርሳይዝ ስለምናየው በሰፊው በኋላ ላይ ወይም በቀጣይ ቪዲዮዎቼ አሳያችኋለሁ ማለት ነው ጥሩ born-haber ሳይክል በዛ መልኩ አይተናል ቀጣይ የምናየው ስለ covalent bond strength ነው covalent bond it is a bond that formed by sharing of electron or a bond between nonmetal ነው ስለዚህ ሶስት አይነት ፋንዳሜንታል covalent bondዎች አሉ እነሱ covalent bondዎች የመጀመሪያው ሲንግል ቦንድ አለ ከዛ በኋላ ዳብል ቦንድ አለ and also triple bond አለ እነዚህ ሶስት ቦንዶች የራሳቸው የሆነ ጥንካሬ አላቸው single bond it is long and weak ነው ማለት ነው weak force አለው double bond ደግሞ it is moderate ነው it is medium between single bond and triple bond ማለት ነው it is medium ነው but it is strong ነው relative ከ single bond strong ነው ማለት ነው ይሄኛው ደግሞ shortest ነው በጣም አጭር ነው shortest ነው but it is strongest ነው ማለት ነው አጭርና ጠንካራ ነው ማለት ነው ስለዚህ አንድ covalent bond strong ነው ወይስ weak ነው ብለን የምንጠራው መቼ ነው አንደኛ አንድ የcovalent bond strength ሊወስኑልን የሚችለው electron negativity difference አለ more አሁን ለምሳሌ less electron negative የሆኑት less electron negative with high electron negative ከሆነ ኤሌመንት ጋር ሲጣመር strong የሆነ covalent bond ይፈጥራሉ ለምሳሌ hydrogen with fluorine ብንወስድ hydrogen with fluorine ያለው single bond it is a strong bond because fluorine is high electron negative than hydrogen ማለት ነው ስለዚህ ከፍተኛ የሆነ attraction force በማከላችን ነው ማለት nearly ionic የመሰለ ማለት ነው የተቀራረበ similar molecule ከሆነ ለምሳሌ nitrogen with nitrogen ብትወስዱ እዚህ ላይ ምንም triple bond ምናምን እንኳን ቢኖርም በnitrogen እና nitrogen መካከል ያለው attraction force is weakest ነው ማለት ነው ደካማ ነው ምክንያቱም electron negativity difference አቸው ዜሮ ስለሚመጣ ብዙ ጊዜ በጣም ስትሮንግ የሚባል ነገር አይደለም weak dispersion force ነው ማለት ነው በዛ አይነት መልክ መረዳት ትችላላችሁ ማለት ነው ይሄን ለመሳሰ ፈልጉ ለምሳሌ methane plus oxygen give us ምን አለ ማለት ነው carbon dioxide plus water አለ look ይሄንን equation balance ካደረግነው በኋላ ማለት ነው ይሄን equation balance ካደረግነው በኋላ በማከላቸው ያለው ቦንድ ቼንጅ ወይም ኢነርጂ ቼንጁን ለማወቅ ብንፈልግ የቦንዱን ስትሬንግዝ ለማወቅ ብንፈልግ ምን እናደርጋለን ማለት ነው ቼንጅ ኢን ሂት ኦፍ ፎርሜሽን ነው ወይም ሂት ኦፍ ፎርሜሽን እዚህ ላይ ያለው የራሱ ማለት ነው ዊች ኢዝ ኢኳል ቱ ሂት ኦፍ ቦንድ ብሮክን ማይነስ ሂት ኦፍ ቦንድ ፎርምድ ነው ማለት ነው ያ ማለት ሂት ኦፍ bond of reactant minus heat of bond of product ማለት ነው የሪአክታንቱን ቦንድ ፕሮዳክት ቦንድ ትቀንሱለታላችሁ ከዛ በኋላ ልዩነቱ የሚመጣ ማለት heat of formation ነው ብለን እንጠራው ማለት እዚህ ላይ heat of formation አቸው ነው ማለት ይሄን ስንሰራ በኤግዛምፕል እንስቲ ሰፋ አድርገን የነነቹ ቦንድ ቫልዩ ሰጣቸዋል
ለምሳሌ ካርበን ዳብል ቦንድ ካርበን የሆነ ቁጥር ይሰጣቸዋል። ካርበን ዊዝ ሃይድሮጅን ቦንድ የራሱ ቁጥር ይሰጣቸዋል። ካርበን ትሪፕል ቦንድ ኦክሲጅን ይሰጣቸዋል። እያንዳንዳቸው ነምበሮች ይሰጧቸዋል። ስለዚህ እዚች ላይ ለምሳሌ አንዲት ቀለል ያለ ነገር ብንሰራ ሲኤች ፎር ቅድም የጀመርነው ፕላስ ኦክሲጅን ጊቫስ ካርበን ዳይኦክሳይድ ፕላስ ወተር ነው ማለት ነው። ስለዚህ የካርበንን መጠን መጀመሪያ ባላንስ እናድርግ። ይሄንኛውን ቱብ እናድርገው። አራት ኦክሲጅን ያለን ቺኔቱንም ቱብ እናድርጋት። አሁንም ይሄም አራት ኦክሲጅን ያለ ማለት ነው። ኢትስ ባላንስድ አራት ሃይድሮጅን አራት ሃይድሮጅን። ስለዚህ ይሄን ባላንስድ የሆነ ነው ምን እናደርጋለን? ይቺን ቦንድ ብቻ ስፕሊት አደርጋታላችሁ። ካርበን ሃይድሮጅን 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 ይቻላል። ሚቴማት ይሄ ነው። ኦክሲጅን ብለ የጠራነው ደግሞ ኦክሲጅን ዳብል ቦንድ ኦክሲጅን ቦንድ አለ ማለት ነው። እንደገና ካርበን ዳይኦክሳይድ ብለ የጠራነው ደግሞ ካርበን ዳብል ቦንድ ኦክሲጅን ዳብል ቦንድ ኦክሲጅን አለው። ወተር ብለ የጠራነው ደግሞ ቱ የሁለት ቁጥር ማለት ነው ኢንቱ ሃይድሮጅን ዊዝ ኦክሲጅን ቦንድ አለ። አንድ ብቻ አይደለም ይሄ በዛ አይነት መልክ ነው ያለው ማለት ነው። ስለዚህ ሁለት ቦንዶች ናቸው አሉት ማለት ነው። ይሄኛው አንድ ካርቦን ዳይኦክሳይድ ነው። ዚስ ኢዝ ቱ ሞል ኦፍ ኦክሲጅን ነው በዛ አይነት መልክ ትገልጻላችሁ። ይሄ ራሱ እንዳለ እንጠቀማለን ማለት ነው። ስለዚህ ቼንጅ ሂት ኦፍ ፎርሜሽኑን ለመስራት ስትፈልጉ ሂት ኦፍ ፎርሜሽን ዊች ኢዝ ኢኳል ቱ ቦንድ ብሬኪንግ ማለት ሪአክታንቶቹ ላይ ነው። ያ ማለት ምን ታደርጋላችሁ? ኢት ኢዝ ፎር ኢንቱ ዋት ካርበን ሃይድሮጅን ቦንድ። አራት ካርበን ሃይድሮጅን ቦንዶች አሉ። እቺኛቱ ካርበን ዊዝ ሃይድሮጅን ካርበን ዊዝ ሃይድሮጅን ካርበን ዊዝ ሃይድሮጅን ኤንድ ካርበን ዊዝ ሃይድሮጅን ፎር ካርበን ዊዝ ሃይድሮጅን ኢት ኢዝ ሪአክታንት ቦንድ ብሬኪንግ ነው። ይሄን ቦንድ ለማፍረስ ተጠቅሞ ማለት ፕላስ ላሉ ቱ ኢንቱ ዋት ኦክሲጅን ዊዝ ኦክሲጅን ዳብል ቦንድ ዚስ ኢዝ ቦንድ ብሬኪንግ ብለን እንጠራዋለን። ሪአክታንቱ ማለት እዚህ ላይ ካርበን ዊዝ ሃይድሮጅን ቁጥር ይሰጣቸዋል። ኦክሲጅን ዊዝ ኦክሲጅን ዳብል ቦንድ ቁጥር አለ ማለት ነው። እሱ ቁጥር ታስገባላችሁ። ከዛ ሲቀነስ እንላለን። ሲቀነስ ምን ሆነ ማለት ነው? እዚች ላይ ቦንድ ፕሮዳክት ብለን የጠራ ነው ምን ምን አለ? ኢት ኢዝ ካርበን ዳይኦክሳይድ አለ ፕሮዳክት ላይ ስትመጡ ማይነስ ቦንድ ፎርሜሽን ዳት ሚንስ ቱ ኢንቱ ዋት ካርበን ዳብል ቦንድ ካርበን አላለው ማለት ነው። ቱ ያልኩት ለምንድን ነው? ካርበን ዊዝ ካርበን ማነው? ካርበን ዊዝ ኦክሲጅን አለ እንዲሁም ደግሞ ካርበን ዊዝ ኦክሲጅን ሁለት ቦንዶች ናቸው አሉ። ቱ ታይምስ አልኩት ፕላስ ይሄኛው ደግሞ ሁለት ኦኤች ናቸው ዝም ሌላ ኦኤች አለ ማለት ነው። ስለዚህ ቱ ታይምስ ኦፍ ቱ ኢትስ ፎር ማለት ነው። ፎር ኢንቱ ኦክሲጅን ዊዝ ሃይድሮጅን ቦንድ ላለ ማለት ነው። ከዚያ ይህን ቁጥሮች ይሰጧቸዋል። እነዚያን ቁጥር ተክተን ቀንሰን የምናገኘው ይሄ ሂት ኦፍ ፎርሜሽኑ አሊያም ደግሞ ሪሊዝ ያደረገው የሂት መጠን ይሆናል ማለት ነው። በኤግዛምፕል ስለምናይ አያስደንቅም። ይሄ የኮቫለንት ቦንድ ስትሬንግዝን ለመለካት ስንጠቀም ነው ማለት ነው። ኮቫለንት ቦንድ ስትሬንግዝ ኦኬ። ሞሌኩላር ስትራክቸር ኤንድ ፖላሪቲ። ሞሌኩላር ስትራክቸር ኤንድ ፖላሪቲ ስንል ስለ ፖላር ኤንድ ነን ፖላር ኮምፓውንድ በባለፈው ቪዲዮ ይነግራችኋል፣ ግን ሞሌኩላር ስትራክቸር በሰፊው እኔ ሞሌኩሎች አራት ወይም አምስት አይነት ስትራክቸሮች አሏቸው። እነዚያ ስትራክቸሮች ምንድን ናቸው? የመጀመሪያው ሊነር ስትራክቸር አለ። ኢት ኢዝ ሊነር ስትራክቸር ኦር ኤ ቢ ቱ ፎርም ስትራክቸር አሉ። ኤግዛምፕል ኢት ኢዝ ሰልፈር ኖ ካርበን ዳይኦክሳይድ ካርበን ዳይኦክሳይድ። ይህ ማለት ኤ ብለን የጠራነው ኢት ኢዝ ሴንትራል አተም ነው። ይሄ ሴንትራል አተም በሁለት ቦንዲድ አተሞች አታይ ተደርጓል። ይሄ ቢ ኤንድ ቢ። ለምሳሌ ካርበን ዳይኦክሳይድ ቢሆን ካርበን ዳብል ቦንድ ኦክሲጅን ዳብል ቦንድ ኦክሲጅን። ስለዚህ ይሄ ሴንትራል አተም ኤ እንለዋለን። ይችኛቱ ቦንድ ናት፣ ይችኛቱ ሌላ ቦንድ ናት ማለት። ስለዚህ ኤ ቢ ቱ ፎርም ነው ማለት ነው። ይሄ አንደኛው ሊነርሺፕ ነው። 180 ዲግሪ ሜጀር ያደርጋ ማለት ነው። ይሄ አንደኛው ነው። ሌላው ሁለተኛው ብለን የምንጠራው ቲዝ ትሪጎናል ፕላነር ነው። ትሪጎናል ፕላነር ፕላነር ብለን የምንጠራው አለ። ይሄ ደግሞ ጀነራል ሪፕሬዘንቴሽን ኤ ቢ ስሪ ነው። ሴንትራል አተም ኤ በሶስት ቦንዶች አታች የተደረገበት ማለት ነው። ለምሳሌ እዚህ ላይ ካርቦኔት ቢሰጠን ቲስ ካርቦኔት ይሄኛው ካርበን ሴንትራል አተም ነው። ኦክሲጅን ሎን ፔር አለ እዚች ላይ እዚች በዚች አይነት መልክ ነው አታቸው ነው። ስለዚህ ሴንትራል አተም
carbon A oxygen oxygen dum oxygen bond tadruka ABC formula malat no bezi sir lela structure och allu lemisali AB to E mibal malat no hulet bond ina and lone pair yaze malat no indinez ayinet molecule och allu for instance sulfur dioxide sulfur dioxide hulet bond och norutal centroid degmo and lone pair allo malat no selezi sulfur oxygen dal bond ይሄኛው ኦክሲጅን አለ ሲሪዝ ሎን ፔር ይሄን አይነት አለ ስታስቀምጡት A B2 ዚሪዝ ሎን ፔር E ማለት ነው ይሄን አይነት ሞለኪል ቤንት ተብሎ ይጠራል ቤንት ኦር አንጉላር አለም ደግሞ V shape በመባል ይታወቃል ማለት ነው V shape በዚያ መልክ መረዳት ትችላላችሁ ሶስተኛው ቴትራሄድራል AB4 ብለን እንጠራለን ቲስ ቴትራ ሄድራል ቴትራ ሄድራል ሼፕ ባል ያለው ነው ማለት ነው ይሄኛው አይነት ሞለኪል በውስጡ AB3 የሚባልና AB3 ማለት ነው AB2 E2 የሚባል አለ AB4 ስንል ሴንትራል አተሙ በአራት ቦንድ ብቻ የታሰረ ማለት ነው በአራት ቦንድ ብቻ የታሰረ ስለዚህ AB3 E ስንል ደግሞ ሴንትራል አተሙ ላይክ አሞኒያ ማለት ነው NH3 አይነቱ ሊስትራክቸር ስታስቀምጡት ናይትሮጂን ሃይድሮጂን ቴትራሃይድሮጂን እና ሃይድሮጂን ሎን ፔር አለ ስለዚህ 3 ቦንዶች አሏቸው እነዚህ 3 ቦንዶች AB3 አላት E ስንል 1 ሎን ፔር አለ ማለት ነው ይሄን አይነት ሞለኪውሎች ናቸው ትሪጎናል ፒራሚዳል ሼፕ ነው ያለኛው ማለት ነው ፒራሚዳል ሼፕ በዛይ ደግሞ AB2 E2 ብለን እንጠራው ኢት ኢዝ ዋተር ለምሳሌ በዛ አይነት ፎርሙላ ያለው ማለት ነው ዋተር H2S እንደነዚህ አይነት ሞለኪውሎች አሉ ለምሳሌ ወተርን ስትወስዱ ወተር ሴንተር ላይ ይቀመጣል እንደዚህ አይነት ሃይድሮጂኖች አሉ ዜሮ ሎን ፔር ሎን ፔር ነው ኢት ኢዝ V shape bent ነው ኢት ኢዝ bent shape or angular shape ያለው ማለት ነው ስታስቀምጡት ሴንትራል አተም A ዜሮ ኢዝ ቦንድ B so B2 and ሎን ፔር E2 ፎርም ነው ማለት ነው ይሄ ቴትራሃይድራል shape ያላቸው ናቸው ሌላው በከዚ በተጨማሪ ደግሞ ማለት ነው አራተኛው AB5 ነው ስለዚህ AB5 or trigonal by pyramidal shape pyramid ይሄ ነው እነዚህ በውስጣቸው ብዙ ነገሮች አሉ አንደኛ AB4 የሚባል አለ AB3 E2 የሚባል አለ AB2 E3 የሚባል አለ እነዚህ ሁሉ የተለያየ ስም አላቸው AB4 E ብለን እንጠራው ሴንትራል አተም ላይ በ3 ቦንድ ታስሮ ማነው በ4 ቦንድ ታስሮ እንደገና አንድ ሎን ፔር ያለው this is C saw shape ይባላል ማለት or distorted tetrahedral shape ነው ማለት AB2 E3 ብለን እንጠራው ደግሞ this T shape ይባላል ማለት ነው ቲስ ቲ ሼፕ ናቸው ይሄ ደግሞ AB2 E3 ብለን እንጠራው ቲስ ሊነር ሼፕ ነው ያለው ማለት ነው ሊነር ሼፕ ብለን እንጠራዋለን ማለት ነው ኤግዛምፕል እንወስድ እዚህ ላይ ዲስቶርትድ የሆነ ሰልፈር ቴትራፍሎራይድ ይሄኛው ለምሳሌ ሰልፈር ቴትራፍሎራይድ በዚህ አይነት መልክ ነው ያለው ሰልፈር ሴንተር ላይ ያለ ፍሎሪን እዚህ ላይ ፍሎሪን ሌላ ፍሎሪን ሆኖ ዜሮ ኢዝ ዋን ሎን ፔር አንድ ሎን ፔር ትኖረዋለ AB3 E2 ሌላ ሞለኪውሎች አሉ እነሱን እናንተ በቴብሉ ላይ መመልከት ትችላላችሁ ግን ዋናው ነገር ሞለኪውላር ስትራክቸር ስንል በዚህ አይነት መልክ ነው የመጨረሻው ኦክታሄድራል ነው ኦክታ ሄድራል ሼፕ ብለን እንጠራዋለን ያ ማለት AB6 ፎርም ናቸው በውስጣቸው በጣም ወሳኝ ብዬ የምነግራችሁ ይሄኛው እንድትይዙት ነው AB4 E2 in nine form this is square planar planar square planar ነው ለበለጠ የ11ኛ ክፍል መጽሐፍ ማየት ትችላላችሁ ማለት square planar እንጠራዋለን ማለት ነው ይሄ አሁን እየነገርኳችሁ molecular geometry ነው ማለት ነው molecular geometry ወይ molecular structure ነው ማለት ነው polarity የሚለው ቃል ያው ትናንት በዛኛው ቪዲዮ ላይ ስላሳየኋችሁ እዚህ ላይ ብዙ ማስፈልጊ አይደለም ማለት ነው ኦኬ ሞለኪውላር ስትራክቸር ኢን ዳይፖል ሞመንት ይለናል ሞለኪውላር ስትራክቸር ኢን ዳይፖል ሞመንት ስንል ዳይፖል ሞመንት ብለን የምንጠራው አሁን በፊት እንደነገርኳችሁ ሞለኪውላር ስትራክቸር አሁን አውርተናል ዳይፖል ሞመንት ብለን የምንጠራው ደግሞ ዳይፖል ሞመንት which is equal to distance separation between atom times charge density ነው
This charge density bile yeterana ይሄኛው ማለት ነው electronegativity difference ነው ማለት ነው electronegativity difference ማለት ነው d bile yeterana ደግሞ distance separation between atom ነው ማለት ነው so dipole moment ሁሉ ጊዜ dipole moment which is equal to 0 ከመጣ nonpolar ይባላል nonpolar substance ብለን እንጠራዋለን ነገር ግን dipole moment different from 0 ከሆነ ደግሞ it is polar substance ይባላል ማለት polar substance ብለን እንጠራቸዋለን ይሄን ከስትራክቸር ጋር ስንገባ በምን አይነት መልክ ታዩታላችሁ ለምሳሌ CH4 አይነት መልክ ቢሰጠን የዚህ dipole moment 0 ይመጣል እንዴት ይመጣል እናያለን ይሄኛው ግን CH3 Cl ከሆነ ደግሞ dipole momentu 0 አይደለም ይሄኛው polar ነው ይሄኛው non polar ነው how it is ይሄ hydrogen and hydrogen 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 በዛ አይነት መልክ ነው ያለው ስለዚህ በxy plane ላይ ስትመለከቱ ቶታሊ ሴንተር አተሙ ባውንድድ ያደረጉት the same hydrogen አተሞች ናቸው ዲስታንሳቸው እኩል ነው ወዲ ካርበን ክሎዝ የሚያደርጉበት እኩል ዲስታንስ ነው ስለዚህ ዲስታንስ ሰፓሬሽን ቢትዊን ዘም ኢኳል ስለሚመጣ ወይም ቼንጁ 0 ስለሚመጣ ዳይፖል ሞመንታቸው 0 ይሆና ማለት ነው ስለዚህ ዳይፖል ሞመንት which is equal to 0 ይመጣል ለነዚህ አይነት ሞለኪውሎች but ይሄንኛውን ግን ስንወስድ hydrogen there is hydrogen ሃይድሮጅን አለ ዜሮ ኢስ ክሎሪን አሁን ክሎሪን ሃይ ኤሌክትሮኔጋቲቭ ነው ከሃይድሮጅን አንፃር ስለዚህ ሞር ክሎዝ ቱ ዋት ካርበን ወደ ካርበን በጣም ይቀርባል ማለት ነው በዚህ ምክንያት ሁሉ ጊዜም ዳይፖል ሞመንት አቅጣጫ ፍሮም ፓርሻል ፖዚቲቭ ቱ ኔጌቲቭ ነው ከፓርሻል ፖዚቲቭ ወደ ኔጌቲቭ ነው ኤሌክትሪክ ፊልድ ዳይሬክሽን ነው ማለት ነው ስለዚህ እዚህ ላይ የዲስታንስ ሰፓሬሽናቸው ዲፈረንት ፍሮም 0 ሆናል ኤሌክትሮኔጋቲቪቲ ዲፈረንሳቸው ዲፈረንት ፍሮም 0 ሆናል ፋይናሊ ዳይፖል ሞመንቱ ከዜሮ የተለየ ይሆናልና ሰብስታንሱ ፖላር ይሆናል ማለት ነው ስለዚህ ለዛሬ ስለዚህ ይበቃናል ቀጣይ የዩኒት 5 እና የዩኒት 4 ዩኒት 6 ዩኒት 7ን ኤክሰርሳይሶችን አብረን እናያለን መልካም ጥናት ጊዜ ይሁንላችሁ በርቱ